سلام تينا استلين ودي مكرام شو تكتاتيوش أكلي لش ملسنين كمكرام ميديا يزاري انقداي تاكي يك بتمنت عقل جينو بكربو عملكو تسبع يميل مزحف صفو عرسونال انديهم بكربو تموشرال بتبيت كريسيانوس بمين نسوة تلاقي رسا قديوش لا وقاو زي ستوديو انقدارجي قابل جوالو يوسي انقداي هنا فكادنيا هنا ستوديو سلامتا جيك عدرقيا مسجن هلا نيم جيكار كيا مسجن هلا اكي ብዙ ጊዜ ለኢንተርቪው ተከታተረን ብዙ ጊዜ አልተገናኘን ከብዙ ጊዜ በኋላ ዛሬ ተሳክቶልናል እውነት ያ እንዴት ነው ሙሽርነት አዲስ ትዳር ቆንጆ ነው በጣም ያጣጣምከው ነው ጋብቻ መልካም ትክክል ነው ጥቅሱ አዎ በትክክል በደንብ ትርጉም የገባኝ ከገባው በኋላ እውነት ነው እግዚአብሔር እንኳን ረዳ አሜን እስቲ ዮሲን ራሱ በዮሲያን እንደበት እንደምግቢያ እንዲሆነን ግለጸው እሺ አመሰግናለሁ እንግዲህ አንተ አሁን እንደተናገርከው ሰሜ ዮሲያ ሲዩ ይባላል በ መከኒሳ ገነት ቤተክርስቲያን ውስጥ በተለያየ አገልግሎት ዘርፍ ውስጥ አገለግላለሁ በዋናነት በቤተክርስቲያን መሪነት ወይም ደግሞ ሽማግሌነት አገለግላለሁ ከዛ ውጭ ደግሞ ቤተክርስቲያን ውስጥ በትምህርት ዘርፍ ውስጥ እንዲሁም ደግሞ በተለያዩ ያገልግሉት ትኖች አገለግላለሁ ጌታ በረዳይ መጣን ከዛው ጭ ደግሞ በማበረይ ድረገጽ እንደምታውቀው ቅበተምነታይ ጽሁፎችን እጽፋለሁ መጻፍ ቀደም መግቢያው ላይ እንደተናገርከው አምልኮ ተሰብ የሚል መጻፍ አዘጋጅቼ ኦልሞስት አሁን አንድ አመት ሆኖታል እሱን ካስመረኩ በቀጣይ አንድ አመት ሆኖታል ተናት ነው በቀጣይ እንደ ጌታ ፈቃድ እንግዲህ በ እቅበተ እምነታዊ ስራዎችን በዘጋ ፊልም ደረጃ ለማቅረብ እቅዳለኝ ይሄን ይመስላል አዎ እቅበተ እምነት እንግዲህ ሶሻል ሚዲያ ላይ በጣም የምትታወቅበት አገልግሎት ነው ከባድ አገልግሎትም ይመስለኛል እቅበተ እምነት አገልግሎት ላንተ ምንድነው እንዴት ወደዚህ አገልግሎት ገባ እቅበተ እምነቱን ለብቻው እንደ አገልግሎት ነው ወይም ታይ ወይም ሙሉ አገልግሎት እቅበተ እምነት ላይ ብቻ ያተኮረ ነው እቅበተ እምነት መጀመሪያ ቃሉን መፍታት ያለብን ይመስለኛል አሁን እንደምታውቀው እቅበተ እምነት የሚለው ቃል በተደጋጋሚ ብዙ ሰዎች ይጠቀሙታል ግን መግባባት እንድንችል መጀመሪያ ብያኔውን ማስቀመጥ ያስፈልጋል እቅበተ እምነት ማለት ባጭሩ እንደው በግርድፉ እንደፍታው ከተባለ በክርስቲያናዊ አስተምሮ ዙሪያ ለሚነሳ ተቃውሞ ትክክለኛ የሆነ ትክክለኛ ስድል መጽሐፍ ቅዱሳዊ የሆነ ምላሽ መስጠት ነው በዚህ ውስጥ እንግዲህ መጽሐፍ ቅዱሳዊ የሆነ ምላሽ በመተሰጥበት ጊዜ ሎጂክን ወይም ደግሞ ስና መክንዮን ልትጠቀም ትችላለህ ምክንያቱም የቅበተ እምነት ባህሪ በራሱ ሙግትን ያስተናግዳል ውይይትን ያስተናግዳል ስለዚህ ይሄ ሙግት የሰመረ እንዲሆን እና ቫሊድ እንዲሆን ሳውንድ እንዲሆን ያው የስና መክንዮ ቋንቋዎች ናቸው የግድ ስለ ሎጂክ እውቀት ሊኖር ያስፈልጋልና ባጭሩ መሰረታዊ ክርስትና አስተምሮ ላይ ለሚነሳ የትኛውም አይነት ተቃውሞ መጽሐፍ ቅዱሳዊ መልስ አመክንዮአዊ በሆነ መንገድ ሙግት በማቅረብ መርታት የሚለውን ሐሳብ ያሳያልና መከላከል ያው የቅበተ እምነት ጉዳይ መከላከል ተብሎ በግርድፉ ይቀመጥ እንጂ የቅበተ እምነት አገልግሎት በዋናነት ሶስት መሰረታዊ ተግባራት አሉት። የመጀመሪያው ተቃውሞ ለሚነሳ ተቃውሞ መልስ መስጠት ነው። ሁለተኛ የክርስትና አስተምሮን ማስተማር ነው። ሶስተኛ ከክርስትና አስተምሮ ጋር የሚጻረር ንጽረት ዓለም ያላቸው አስተሳሰቦችና ሃይማኖቶችን ሄዶ ወጥነት የሌላቸው መሆኑን ማጋለጥ ነው። ስለዚህ በዋናነት እቅበተ እምነት አገልግሎት ሶስቱን መሰረታዊ ጉዳዮች ያከናውናል ማለት ነው። ስለዚህ አገልግሎት በአጥቢያ ቤተክርስቲያን ደረጃ መኖር አለበት ብዬ አምናለሁ። እንዳንድ አገልግሎት ዘርፍ ምክንያቱም የቤተክርስቲያንን ታሪክ በመተመለከትበት ሰዓት በጣም ትልልቅ የቤተክርስቲያን አባቶች በተለይ ከሐዋርያት ጋር የቅርብ ግንኙነት የነበራቸው አፖስቶሊክ ፋዘርስ የሚባሉ ለምሳሌ እንደነ ክሌመንትን ማንሳት ትችላለህ እንደነ ተርቱሊያንን ማንሳት ትችላለህ እንደነ ኢግናጥያስን ማንሳት ትችላለህ እንደነ ጀስቲን ዘ ማርታየርን ማንሳት ትችላለህ በጣም ብዙ ዘርፈ ብዙ የሆኑ ማሳያዎችን ማንሳት ይቻላል በጊዜያቸው ለተነሱ ያሰት ትምርቶች ትክክለኛ መጽሐፍ ቅዱሳዊ የሆነ ምላሽ ይሰጡ ነበር ይሄ ተለመደ ነው የአዲስ ኪዳንም ቅዱሳት መጽሐፍት እንደዚህ አይነት ባህሪ ያላቸው በወቅቱ ለነበረው ያሰት ትምርቶች መልስ ለመስጠት የተጻፉ እንደመሆናቸው መጠን እቅበተ እምነት የቤተ ክርስቲያን ታሪክም አካለው የአዲስ ኪዳን መጽሐፍትም የእቅበተ እምነታዊ ባህሪያት አሏቸው ስለዚህ
ሁሉ ጊዜ የማስተማር ድርሻ ብቻ ሳይሆን ቤተክርስቲያን አላት ለሚነሳባትም ጥያቄ መልስ መስጠት አለባት። ከክርስትና ንጽረት ዓለም ጋር ማይጋጩ ማይስማሙ ሚጋጩ ንጽረት ዓለሞችንም ሄዳ ማጋለጥ መቻል አለባትና አንዱም ማላፊነት ነው። መጽሐፍ ቅዱሳይም ጭምር ነው። ብዙ መጽሐፍ ቅዱሳይ ክፍሎችን በዚህ አንጻር ማንሳት ይቻላል። ግን ባጭሩ ይሄን ነው ይመስላል። እንደ ቤተክርስቲያን አንተ ያገለግልከ ያለው እንደ ግለሰብ አይደለም አሁን ካልከኝ ነው። አዎ እንደ ቤተክርስቲያን መሆን አለበት የሚል እምነት አለኝ። ግን በቤተክርስቲያን ደረጃ እንደምታውቁ በወንጌላውያን ክርስትና ውስጥ እቅበተ እምነት አንድ ያገልግሎት ዘርፍ ተደርጎ ተወስዶ ሰዎች በዛ አገልግሎት ዘርፍ ተደራጅተው የመስራት ነገር የለም። አንድ ሁለት ቤተክርስቲያናት ውስጥ እንዳላውቃለሁ በአጥቢያ ቤተክርስቲያን ደረጃ መሆን አለበትና በርግጥ እኔ በአጥቢያ ደረጃ እቅበተ እምነት አገለግላሉ ማለት የተለያየ ነገሮች ናቸው ቢኖር ጥሩ ነው የሚል እምነት አለኝ። እኔ እንደ ግለሰብ ነው ማገለግለው ቤተክርስቲያን እቅበተ እምነት አገልግሎት ላይ አልሾመችኝም። በውስጤ የጸጋ እንዳለ ስለማምን በዚህ ጸጋ በማህበራዊ ድረገጽ ነው በተለይ ወዲያውን ማህበራዊ ሚዲያ ላይ ነው ሞሮፍ እቅበተ እምነት አገልግሎትን ያስተዋልን የመጣ ነው። ከቅርብ ጊዜ ደግሞ ወዲህ በቤተክርስቲያን እነዚህ አስተኛ ለምምዶች አስተኛ አስተማሪዎች አደገኛ ለምምዶች በጣም ተበራክቷል። የቅበተ እምነት አገልግሎቶች ወደ ሚዲያ ከመጣችሁ ጀምሮ ፍሬ አፍርቷል ብለ ታምናለህ? ለውጥ አምጥቷል ብለ ታምናለህ? በፍጥነት እየሄድ ያለው ይሄን ለምምድ በመክታት አንጻር ያሰት ትምርትና ለምምድን ስናስብ ያሰት ትምርት ከጥንትም ጀምሮ ነበር ዛሬም ይኖራል ነገም ይኖራል ሁሌም ይኖራል። በተለይ ዘመን ወደ ፍጻሜ እየተቃረበ በመጣበት ጊዜ ያሰተኛ ትምርትና ልምምድ የጎላ የሰፋ ቅርጹን እየቀየረ በጣም እየተደራጀ እንደሚመጣ ግልጽ ነው። ማጥፋት አንችልም ያሰተ ትምርት። ነገር ግን ያሰተ ትምርትን ማጋለጥ ስራ በተደራጀ መንገድ ሰዎች መስራት አለባቸው ይያምናሉ። ማህበራዊ ድረገጽ ላይ የሚሰሩ ስራዎች ውጤታማ ናቸው። ግድፈቶች ቢኖሩም ካለ መስራት መስራት የተሻለ ነው ይያምናለሁ። ተጨባጭ ሆኑ ለውጦችም እናያለን። ለምሳሌ ውሳኔ ሰጪ አካላት በአብያተ ክርስቲያናት ህብረት ደረጃ አሉ፣ በቤተ እምነት ማህበር ደረጃ አሉ። አቋም ሲወስዱት ያለ በተለያየ ጊዜ በተለያዩ አስተምሮቶችና ልምምዶች ዙሪያ ይሄ አንዱ የማህበራዊ እቅበተ እምነት አገልግሎት ተጽዕኖ ነው። አንዳንዶች በፊት ለፊት ንሳም ሲገቡ ትክክል አልሰራውም ብለው ሲናገሩ እናያለን። እና እነዚህ ፍሬዎች ናቸው ያስባለው። ደግሞ በዚህም አገልግሎት አዳዲስ ወጣቶች ታዳጊዎች እየመጡ ነው ያሉት። ከዚህ በፊት ከዛሬ 5 እና 10 አመት በፊት እንደዚህ አይነት ነገር አልነበረ። ይሄ ፍሬው ነው ማለት ይችላል። እንደው በግርድፉ እንጂ ብዙ ብናጠና ደግሞ ብዙ ነገር ማለት እንችላለን። ዮሲ ሌላ ያለኝ ጥያቄ እንግዲህ ከቅርብ ጊዜ ራሳቸውን ነብይና ሐዋርያ ብለው የሚሾሙ ቤተክርስቲያን የሾመቻቸው እንዳለ ሆነው በስተዋል። በብሉይ ኪዳን የነቢያት አገልግሎት እንደነበረ እናውቃለን። በአዲስ ኪዳንም የነብይ ኦፊስ እንደተሰጠ እናውቃለን። አንደኛው ከብሉይ ኪዳኑ የብሉይ ኪዳኑ የነቢያት አገልግሎት ከአዲስ ኪዳኑ የነቢያት አገልግሎት በምን ይለያል? ሁለተኛው ነገር አሁን ከተማችን ላይ በጣም ተንሰራፍቶ ያለው የነቢያት አገልግሎት መጽሐፍ ቅዱሳዊ ነው ብለ ታምናለህ? አገልግሎታችሁ በአጠቃላይ ጥያቄዎቹ በጣም ሰፋ ያለ ትንተና ይጠይቃሉ። ያለን ጊዜ ደግሞ ያንን ሁሉ ለመዳሰስ የሚቻል አይመስለኝም። ግን በወፍ በረር የተወሰነ ነገር ማንሳት ይቻላል። የብሉይ ኪዳን የነቢያት አገልግሎትና የአዲስ ኪዳን የነቢያት አገልግሎት ይለያያል ብያምናለሁ። የብሉይ ኪዳን ነቢያት የሰራዊት ጌታ እግዚአብሔር እንዲህ ይላል ብለው የሚናገሩት መልእክት ኢንስፓየርድ እስትንፋሰ መለኮት ያለበት ነው፣ ቀኖናዊ ነው ማለት ነው። ወደ አዲስ ኪዳን የትንቢት አገልግሎት ስትመጣ ግን እንደዛ አይነት አይደለም። የነቢያት አገልግሎት ስትመጣ ግን እንደዛ አይደለም። እንደው በግርድፉ ነው እንጂ ማነሳለ በጥልቀት ብንመጣ ብዙ ነው። የብሉይ ኪዳን ነቢያት ለምሳሌ በነቢይነት አገልግሎታቸው ቢሳሳቱ ዘዳግም መጽሐፍ ላይ እንደተቀመጠው የሚደርስባቸው ቅጣት የከፋ ነው። ምክንያቱም የእግዚአብሔር አንደበት እግዚአብሔርን ወክሎ የሚናገሩ ተደርገው ስለሚወሰድ በዋናነት ህጉን ማስጠበቅ፣ እግዚአብሔር የሰጠውን ኪዳን ማስጠበቅ፣ ህጉንም አንዳንድ ጊዜ የሚያስተምሩበት ጊዜም አለ። እነዚህን ኃላፊነቶች ይዘው ያገለግሉ ነበር ነቢያት። ወደ አዲስ ኪዳን ስትመጣ ግን አንደኛ ቆሮንቶስ ምዕራፍ 14 ላይ እንደተቀመጠው ሐዋርያው ጳውሎስ ለመገሰጽ፣ ለማጽናናት፣ ለመምከር፣ ለማነጽ
ለማጽናናትና ና ለመምከር የትንቢት አገልግሎት እንደተሰጠ ጳውሎስ ይናገራል። በተለይ ልሳንና ትንቢት የጸጋ ስጦታን በሚያትትበት በአንደኛ ቆሮንቶስ ምዕራፍ 14 ስለዚህ በዋናነት የመምከር የማጽናናት እንዲሁም ደግሞ የማነጽ ስራን የምትሰራበት ያገልግሎት ዘርፍ ነው። የአዲስ ኪዳን የነቢያት አገልግሎትን በሚመለከት ቢያንስ አራት ነገሮችን ማንሳት አስፈላጊ ነው ብዬ አስባለሁ። የመጀመሪያ ወደ አዲስ ኪዳን መጽሐፍ ቅዱስ እንደምትከፍትበት ሰዓት ምታገኘው መጥምቁ ዮሐንስ ነው። መጥምቁ ዮሐንስ ያው የሚልኪያስ የመጨረሻው ምዕራፍ ላይ እንደሚመጣ በኤልያስ መንፈስ እንደሚነሳ እንዳለ መንገድ ጥራቂ እንዳለ የጻናት ልብ የልጆች ልብ ወደ አባቶች ልብ ወደ ልጆች መንገዱን የሚያጠራ ድምጽ እንደሆነ አስቀድሞ ተነግሯል። አዲስ ኪዳንን ወንጌላትን ስትከፍት ምታገኘው መጥምቁ ዮሐንስ ነው። መጥምቁ ዮሐንስ ነብይ እንደነበረ እናያለን። ይሄ መንገድ ጥራቂ ነብይ ነው። የአዲስ ኪዳን ወንጌላትን ስትከፍት ምታገኘውና ይሄ አይነቱ የነብይነት አገልግሎት አለ። ሁለተኛው ኢየሱስ ክርስቶስ ራሱ ነብይ ነው። ጌታ ኢየሱስ ክርስቶስን ከመንገልጽበት አገላለጾች መካከል አንዱ ነብይነቱ ነው። ኢየሱስ ነብይ ነው፣ ካህን ነው፣ ንጉስ ነው እንላለን። ነገረ ክርስቶስ ላይ ጌታ ኢየሱስ ነብይ ነው። ለምሳሌ ስለመሞቱ አስቀድሞ በተለይ ማርቆስ ወንጌል ምዕራፍ 8 ምዕራፍ 9 ምዕራፍ 10 በተከታታይ ለካህናት ተላልፎ እንደሚሰጥ እንደሚሰቃይ እንደሚሰቀል እንደሚሞት በሶስተኛው ቀን እንደሚነሳ ምንም ነገር ሳይፈጠር ይናገር ነበር። ፎስ በሚያካሄድበት ሰዓት ደግሞ ሙሴ ተናገረውን ዘዳግም መጽሐፍ ላይ ያለው ከመካከላቹ ነብይ ያስነሳሉ የሚለው ትንቢት ፍጻሜ እንዳገኘ በማሰብ ታላቅ ነብይ በመካከላችን ተነሳ ሲሉ ታያል። ሶስተኛው የነብይነትን አገልግሎት ስናነሳ በአዲስ ኪዳን ምናነሳው መሰረት ጣይ ነቢያት ደግሞ የሚባሉ አሉ። ከሐዋርያት ጋር በእኩል የሚነሱ ለምሳሌ ኤፌሶን ምዕራፍ 2 ቁጥር 19 ኤፌሶን ምዕራፍ 3 ቁጥር 5 ኤፌሶን ምዕራፍ 4 ቁጥር 11 እነዚህን ማየት እንችላለን። በሐዋርያትና በነቢያት መሰረት ላይ ታንጻቸዋል ሲል ታያለን። ደግሞ ምዕራፍ 4 ላይ ደስቴ ወደ ላይ ወጣ ወደ ምድር ወረደ ከዛ ምርኮም ማረከ ስጦታን ሰጠ አንዳንዶቹን ሐዋርያት ነቢያት አስተማሪዎች ያለ የሚገልጽበት ንባብ አለ። ስለዚህ መሰረት ጣይ የሚባሉ ደግሞ ነቢያት አሉ። ምን ማለት ነው? የኢየሱስ ክርስቶስን ወንጌል በመስበክ ቤተክርስቲያንን በሰበካቸው የመሰረቱ ማለት ነው። እነዚህ የሐዋርያትና የነቢያት መሰረት ላይ ታንጻቸዋል ብሎ ጳውሎስ ሲናገር ኤፌሶን ምዕራፍ 2 ቁጥር 19 ላይ ምታነሳቸው ናቸው። ይሄ ማይደገም ይሄ አይነቱ የነብይነት አገልግሎት። አራተኛውና የመጨረሻው ቀደም ሲል የነገርኩህ የማህበር በቅዱሳን ማህበር ያሉ ደግሞ ነቢያት አሉ። እነዚህ ደግሞ አንደኛ ቆሮንቶስ ምዕራፍ 12 ላይ ሮሜ ምዕራፍ 12 ላይ ታያለ የትንቢት የጸጋ ስጦታ ተሰጥቷቸው የሚያገለግሉ ማለት ነውና እና መመርመር እነዚህን አገልጋዮች አገልግሎት መመርመር እንደሚገባ አንዱ ሲናገር ሌላኛው መመርመር እንደማድመጥ እንዳለበት ታያለና በአዲስ ኪዳን ነቢያት አሉ። አዎ ምን አይነት ነቢያት ከተባለ በማህበር ውስጥ የሚያገለግሉ ነቢያት አሉ። እነዚህ ሚናቸው ምንድነው? እሱ ላይ ማውራት እንችላለን። ምንድነው ሚናቸው? ለምሳሌ ከምናነሳቸው ሚናዎች መካከል ቀደም ሲል እንዳልኩት ለምሳሌ ሐዋርያት ሥራ ምዕራፍ 15ን ማንሳት ይቻላል። የማህበር ነቢያት የሚለውን በምናትትበት ሰዓት ሐዋርያት ሥራ ምዕራፍ 15 የኢየሩሳሌም የመጀመሪያው ካውንስል ጉባኤ ከተደረገ በኋላ ጳውሎስና በርናባስ ወደ ኢየሩሳሌም መጥተው ጉባኤውን ተካፍለው የእምነት አቋም ከወጣ በኋላ ይሁዳና ሲላስ የሚባሉ ሁለት ወንድሞች ከጳውሎስና ከበርናባስ ጋር ደብዳቤውን ይዘው ወደ አንጾኪያ ቤተክርስቲያን ሲመጡ ታያለና ወደ አንጾኪያ ቤተክርስቲያን መጥተው ሉቃስ ሲናገር ሐዋርያት ሥራ ምዕራፍ 15 ቁጥር 32 33 አካባቢ ላይ ነቢያት ነበሩ መከሯቸውም አጽናኗቸውም ይላል። ስለዚህ የእግዚአብሔርን ቃል በማስተማር መምከር ማጽናናት አንዱ የነቢያት አገልግሎት ነው። የነቢያት አገልግሎት መምከሩ መሰረት ያደረገው በተሰበከውና ቤተክርስቲያን በጸናችበት ወንጌል ነው። ስለዚህ መጀመሪያው የእውነተኛ ነቢይ መስፈርት ምንድነው ተብሎ ከተጠየቀ ምክሩ ማጽናናቱ ከእግዚአብሔር ቃል የወጣ መሆን መቻል አለበት፣ ከሱ ጋር የሰመረ ግንኙነት ሊኖር ያስፈልጋል የሚለውን ታያለ። ሁለተኛው ሊሆን ያለውን የሚናገሩ ደግሞ ነቢያት ነው። አጋቡስን
ማንሳት ትችላለህ በኢየሩሳሌም ራብ ሊነሳ እንደሚችል ጳውሎስ ደግሞ ወደ ኢየሩሳሌም ሄዶ መከራ እንደሚደርስበት ሲናገር ታያለና ይሆን ያለውን መናገር በአዲስ ኪዳን የነቢያት አገልግሎት ነው ሌላው አንደኛ ቆሮንቶስ ምዕራፍ 14 ላይ ስለ ትንቢትና ስለ ልሳን ጳውሎስ በሚያወራበት አውድ ውስጥ የትንቢትን አገልግሎት የትንቢትን የጸጋ ስጦታ ሲያትት በተለይ ከቁጥር 23 24 ጀምሮ ሲያወራ የልሳን የጸጋ ስጦታ ለማያምኑ ሰዎች ቢመጡ ይበልጥ ልባቸው ይደነድናል ትርጓሜው ስለማይገባቸው ለእግዚአብሔር ቁጣ የተጋለጡ እንደሚሆኑ ያነሳል እንቅፋት እንደሚሆንባቸው ስለ ነቢያት ሲያወራ ግን የሚያደምጡት ውጭ ያሉ አላማኞች ቢመጡ ወደ ቅዱሳን ህብረት የሚያደምጡት የሚገባ በሚገባቸው ቋንቋ ስለሆነ ትንቢት የሚነገረው ውስጣቸው ያለውን ኃጢአት በመግለጥ እግዚአብሔር በጉባኤ ውስጥ እንዳለ እንዲያምኑ ያደርጋቸዋል ብሎ በመናገሩ የትንቢት አገልግሎት ሌላው የምናነሳው ሚና በሰው ውስጥ የተቀመጠን ድካም ኃጢአት በመግለጥ የእግዚአብሔር ህላዌ ከቅዱሳን ህብረት ጋር እንዳለ ማስረዳት እንግዲህ በዚህ መስፈርት ወደዚህ ዘመን እንግዲህ መገለጥም ያው ወደዚህ ዘመን سنገለብጠው የትንቢት አገልግሎት ላይ ያሉ ሰዎች በእውነት በእግዚአብሔር ቃል ይመክራሉ ያጽናናሉ ወይ ነው የእግዚአብሔር ቃል ማዕከላዊነት አለው ወይ በአገልግሎታቸው መጽሐፍ ቅዱስን ሲያነሱ አትመለከቱም ቢያነሱ በመጽሐፍ ቅዱስ ውስጥ የሸጎጡት አጥንተው የመጡት የሚተነብዩት ከጀሌዎቻቸው የሰበሰቡትን መረጃ ይከቱበታል እንጂ አውጥቶ እግዚአብሔርን ቃል በታማኝነት ሲያስተምሩ አትመለከቱም ሲሰብኩ አትመለከቱም ስለዚህ መምከር ማጽናናት ይሁዳና ሲላስ ያደረጉት ነገር በዚህ ዘመን ያሉ ነቢያት አድርጓል ብሎ ለመወሰድ አስቸጋሪ ነው ስለዚህ መጽሐፍ ቅዱሳዊ ነው ብላታም አሁን ያለው የነቢያት አገልግሎት በዚህ ሚዛን ስናየው ብዙ የሚፍረከረክበት ጉዳይ አለ የመጨረሻውን እንኳን መስፈርት እንደው ሊሆን ያለውን መናገር በሚባል አንጻር አንዳንዶቹ የራሳቸው ተከታዮች ስላሏቸው ከማህበራዊ ድረገጽ መረጃዎችን እየሰበሰቡ የሚናገሩ አሉ እነተኛው አገልግሎት ላይ ነው ሆነ የሚለውን ተናገርን በሚል ነው የነቢያት አገልግሎት የሚያዘው ከሱ ጋር ነው እኛ ጋር ብዙ እነት ነው ግን የነቢያት አገልግሎት እሱ ብቻ አይደለምማ ቀደም ሲል እንደነገርኩ ሲላስና ይሁዳኮ ነቢያት ናቸው ግን መክሩ ያጽናኑ ነበር ተሰማን ነው በአንጾኪያ ቤተክርስቲያን ሄደው ከእግዚአብሔር ከተሰበከው ወንጌል ከእግዚአብሔር ወንጌል ጋር በሚሄድ መንገድ በማይጋጭ መንገድ ማለት ነው ሌላው ወደዚህ ዘመን ስንመጣ ነቢይ ብለው ራሳቸውን የሾሙ ሰዎች ጋር የምናየው ትልቁ ክፍተት አንደኛ ቆሮንቶስ ምዕራፍ 14 ከ23 ከ4 ከ2 ጀምሮ እንዳተትኩልህ የሰዎች በሰዎች ውስጥ ያለውን ክፋት በመግለጥ ሰዎች የእግዚአብሔር ህልውና በቅዱሳን ማህበር እንዳለ አውቀው ወደ ወንጌሉ እንዲመጡ ራሳቸውን እንዲያስገዙ ማን ነው ይሄንን ተግባር የሚያደርገው የትኛው ነቢ ነው በቅዱሳን መካከል ስላለ ድካም የሚያወራ አዲስ ሰዎች ወደ ቅዱሳን ማህበር ቢመጡ የመጡበትን ድካም አንስቶ በማውራት በመናገር የእግዚአብሔርን ህላዌ በመግለጥ ሰዎች ወደ ወንጌል እንዲመጡ የሚያደርግ አገልግሎት ያለው የትኛው ነቢ ነው ጥያቄው በነኚህ ነቢያት ግን ብዙ ጊዜ ብዙ ሺህ ሰዎች ወይም በመቶ የሚቆጠሩ ሰዎች በአንድ ጉባኤ ላይ ጌታን ሲቀበሉና ያለን በሚዲያዎቻቸው የትኛውን ጌታ ነው ቢቀበል ካልተሰበከ እግዚአብሔር መንግስቱ ወንጌል ባልተሰበከበት ሁኔታ ሰዎች ጌታን ተቀበሉ ማለት እንኳን አንችል አንዳንድ ሰዎች ለዚህ የሚሰጡት አርጊመንት አለ ምንድን እግዚአብሔር ምንም እንኳን እነኚህ ሰዎች ስህተት ቢሆኑም እግዚአብሔር ለህዝቡ ስለሚራራ እነኚህ ቦታ እነኚህ ሰዎች ጋር ሄደው ሰዎች ይፈወሳሉ ሰዎች ጌታን ይቀበላሉ ከነሱ ጉዳይ ሳይሆን እግዚአብሔር ለህዝቡ ስለሚራራ ያ ይሆናል ሀፕን አርጓል በኮንግሬጌሽናችንም አይተናል ይላሉ ተፈወሰም ብለው የሚመሰክሩ ሰዎችም አሉ። ይሄ የሚያስኬድ ሙግት ነው ብዬ አላስብም። ምክንያቱም ብዙ አይነት ኢየሱስ ቤተክርስቲያን ውስጥ ይሰበካል። ለምሳሌ አንድ ላንሳል አንደኛው አንድስ መልእክት የተጻፈበት መሰረታዊ ምክንያት ኢየሱስን በተለየ መንገድ አራት ከሰበኩት በተለየ መንገድ የተረዱና በተለየ መንገድ የሚያስተምሩ ሰዎች ነበሩ። ለምሳሌ ኢየሱስ ማለት
ለምሳሌ አንዱ አንደኛው አስመልት የተጻፈበት አንደኛው ምክንያት ሴሬንቲያንዝም የሚባል ያሰት ትምህርት ነበር። ይሄ ትምህርት ምንድነው? ቅዱስ አጎስጢኖስ አገነ ዘሄረሲ በሚለው ስራ ውስጥ አንስቶታል ይሄና ያሰት ትምህርት። ኢየሱስ ክርስቶስ እንደሆነ የማያምን ያሰት ትምህርት ነው። ይሄ ትምህርት ምንድነው የሚለው? ኢየሱስ ሰው ነው። አባትና እናት አለው። በተፈጥሯዊ መንገድ በአባትና በእናት ግንኙነት የተወለደ ነው። ሰውነቱ ኢየሱስ ተብሎ ይገለጣል። ጥምቀትን ሲያገኝ ክርስቶስ የሚባል መለኮትነት በላዩ ላይ አረፈ። ከዛ መስቀል ላይ በሚመጣበት ሰዓት ይሄ ክርስቶስ የሚባለው ከመሞቱ በፊት መለኮታዊ ማንነት ትቶት ሄደ የሚል ትምህርት ነው። ዮሐንስ በመልእክቱ ውስጥ ኢየሱስ ክርስቶስ አይደለም የሚሉ ሐሰተኛ ክርስቶሶች በመካከላችሁ አሉ። ሐሰተኛ ክርስቶስ የሚያስተምሩ ሐሰተኛውን ክርስቶስ የሚሰብኩ ብሎ ሲቃወም ታያለ። የክርስቶስ ተቃዋሚዎች ናቸው እነዚህ ብሎ ሲናገር ታያለ። አሁን እነዚህ ሰዎች ኢየሱስ አዎ ኢየሱስን ነው የሚሰብኩት፣ ግን ምን አይነት ኢየሱስ? መለኮትነቱ የሆነ ወቅት የሚመጣ ጥምቀት ላይ የሚመጣና በመስቀል ላይ ትቶት የሚሄድ በፈረቃ መለኮትነትን የሚያስተናግድ ለምንጥ ሰው አድርገው ነው የሚስሉት ኢየሱስ። እነዚህ እኮ በቅዱሳን ማህበር ገብተው ምን ይላል ዮሐንስ? በእኛ መካከል ነበሩ ግን ከኛው ገና አልነበሩም ይላል። ግን ኢየሱስን ነው የሚሰብኩት። የሚሰብኩት ኢየሱስ ምን አይነት ነው? ቅዱሳት መጻሕፍት የማይናገሩለትን ኢየሱስ። ሌላኞቹ ደግሞ የሚሰብኩት ኢየሱስ ምን አይነት ኢየሱስ ነው? የቁሳዊ ተክለ ሰውነት የሌለው መንፈስ የሆነ ቁሳዊ ተክለ ሰውነት የሚመስል ዶሲቲዝም ይባላል ማለት ነው። ይሄን ለመቃወም ዮሐንስ ምዕራፍ 1 ቁጥር 1 ላይ ስለ ሕይወት ቃል በመጀመሪያ ነበር ይለና ያየነው የሰማነው የተመለከትነው በእጆቻችን የዳሰስነው እንናገራለን ያለው ዮሐንስ። ኢየሱስ የሕይወት ቃል የተባለው በመጀመሪያ ነበር ብቻ ሳይሆን በሰው ልጅ ታሪኩ ሰው ሆኖ በመገለጥ አይተነዋል፣ ሰምተነዋል፣ ተመልክተነዋል፣ ዳሰነዋል በማለት የሚጨበጥና የሚዳሰስ ተክለ ሰውነት እንደነበረው ሲናገር ታያለ። እንደውም በክርስቶስ ኢየሱስ ደም የኃጢአት ስርየት ሁሉ አግኝተናል በማለት በደሙ የኃጢአት ስርየት ሁሉ እንደተገኘ ይናገራል። እነዚህ ሰዎች ግን ዶስቲዝም የሚባለውን ትምህርት የሚያስተምሩ ሰዎች ኢየሱስ በስጋ እንደመጣ ይታመን። ለዚህ ነው ምዕራፍ 4 ላይ ሐሰተኛ ነቢያት መጥተዋል ይልና እነዚህ ሐሰተኛ ነቢያት ይላል ሐሰተኛ ትንቢት የሚናገሩ ናቸው ብሎ አይደለም የሚያስቀምጠው። ኢየሱስ በስጋ እንደመጣ የማይታመኑ ነው የሚለው። ስለዚህ በቤተ ክርስቲያን ውስጥ ከዚህ እንኳን ተነስተን ከአንደኛው አንስ መልእክት ተነስተን እንኳን እናውራ ከተባለ በቤተ ክርስቲያን ውስጥ ኢየሱስን የሚሰብኩ ሰዎች የሉም ወይ? ግጥም አርገዋል። ግን ምን አይነት ኢየሱስ ነው የሚሰበከው ነው ጥያቄው። ለአንዳንዱ መለኮትነቱ በፈረቃ የሚመጣበት፣ ለአንዳንዱ ቁሳዊ ተክለ ሰውነቱ የሌለው መንፈስ የሆነ ምታታዊ የሆነ ኢየሱስ ይሰበካል። ይሄንን ሁሉ ተቃውሞ ነው ሐዋርያት። ስለዚህ ሐሰተኛ ኢየሱስ እየተሰበከ ሐሰተኛ ኢየሱስን አምነው ሰዎች ስለተቀበሉ እውነተኛውን በወንጌል ውስጥ የተጻፈውን ኢየሱስ ተቀብሏል ብሎ ለመደምደም አይቻልም። ስለዚህ እዛ ቦታ ጌታን የሚቀበሉ ሰዎች የምናያቸው ሰዎች ሐሰተኛውን ኢየሱስን የተቀበሉት ብለንም ታምናለህ ማለት ትችላለህ። እውነት ነው። ምክንያቱም የግድ ኢየሱስን ቅዱሳት መጻሕፍት የሚመሰክሩለትን ኢየሱስ ተቀብሏል ለማለት ኢየሱስ በቅዱሳት መጻሕፍት የተገለጠውን ኢየሱስ በታማኝነት ማስተማር ያስፈልጋል። ማን ነው የሚያስተምረው? የትኛው ነቢይ ነው? እስራኤል ላንሳ ነው? ማን ነው የሚያስተምረው? ለገርኛ ጆይጭሮም ነው የሚባለው ሰውዬ ነው የሚያስተምረው? ምንድን ነው የሚያስተምረው? ስብከታቸው እኮ የመድረካቸውን ስብከት ሄደ ማየት ይችላል። ለነገራችን ላይ ጳውሎስ አንደኛ ቆሮንቶስ ምዕራፍ 2 ላይ ማለት ሲሰብክ ወደ እናንተ የመጣሁት እንደውም እሱን ክፍል ብናነበው በጣም አሁን ካነሳው ንባብ ጋር ቀጥተኛ ግንኙነት ያለው ይመስለኛል። እሱ ማንሳት ያስፈልጋል። አንደኛ ቆሮንቶስ ምዕራፍ 2 ላይ ሐዋርያው ቅዱስ ጳውሎስ እንደዚህ ያለ፣ ወደ አቴንስ ከተማ በነገር ላይ ወደ ቆሮንቶስ ከመግባቱ በፊት አቴንስ ከተማ ነበር ጳውሎስ አገልግሎት ያደረገው። አቴንስ ከተማ እንደገባ ከሱ ጋር የነበሩ የወንጌል አጋሮች እስከሚመጡበት ጊዜ ድረስ አቴንስ ከተማን ሲዞር በጣም በጣውታ ተሞልታለች አቴንስ ከተማ። ከዛ አንድ አግኖስቶስ ጢዮስ የማይታወቅ አምላክ የሚል ምስል ያለው አንድ ጣዖት ያይና፣ ይሄ አግኖስቶስ ጢዮስ ወይም ደግሞ የማይታወቅ አምላክ ስም የለውም የተባለው አምላክ ማለት ሰማይና ምድርን የፈጠረ እግዚአብሔር ነው ብሎ አውዳዊ የሆነ ስብከት ሲሰብክ ታያዋል። ሰበከና
በጣም ተገረሙ። ከዛ አሪዮፋገስ የሚባል ከፍታ ቦታ ላይ ጳውሎስን አውጥተውት ይበልጥ አንተ ስለሰበከው ጉዳይ መስማትን ፈልጋለን ብዙ ነገር እንድታወራን ፈልጋለን ብለው አሶሩት። አቴንስ ይታየ የአፍላጦን መንትዮሻይ ፍልስፍና የተስፋፋበት ፕላቶኒክ ዱዋሊዝም ተስፋፋበት የሶቲክስ ትምህርት የኢፒቁራኒስ ትምህርት ሌሎችም ትምህርቶች የአርስቶትል ትምህርት የተስፋፋበት የፍልስፍና መድረክ ነው ማለት ይችላል። አሪዮፋገስ ብዙ ፈላስፎች ያሉበት ነው። እንደውም ወሬ ከማውራት ውጪ ምንም ስራ አዲስ ወሬ ከማውራት ውጪ ምንም ስራ የላቸውም ነበር ይላል ሉቃስ ሲጽፍ ስለነሱ። በእነሱ ፊት ቆሞ ትንሣኤ ሙታን አለ ክርስቶስ ኢየሱስ ከሞት ተነስተዋል በሱ እመኑ ብሎ ሲሰብክ አንዳንዶቹ ቀለዱበት አፌዙበት ይልታል። እና በዚህ አገልግሎቱ ጳውሎስ ምናልባትም ከሌሎች ወንጌል አገልግሎቶቹ አንጻር ብዙ ነፍሳትን የረታበት ወንጌሉነት የረታበት አገልግሎት አይደለም ይላሉ አንዳንድ የመጽሐፍ ቅዱስ አዋቂዎች። ብዙ ነፍሳት በዛ አገልግሎቱ አልዳኑ። ምክንያቱም የነበረበት የነበሩት ኦዲየንስ ወይ ደግሞ የወንጌሉ ተደራሾች በፍልስፍና በተለያየ ፍልስፍና አስተሳሰብ የተጠመዱ ናቸው። ትንሣኤ ሙታን አለ የሚለውን ትምህርት አይቀበሉም። ምክንያቱም ነፍስ ከስጋ ተላቃ አቅጣጫ ወደ ሌላ ዓለም ትገባለች ቁሳዊ ነገር እስራት ነው ወይኒ ቤት ነው ብሎ የሚያስቡ ስለሆነ ኢየሱስ ከሞት ተነስተዋል በሱ ስታምሩ እናንተም ትንሣኤ ታገኛላችሁ ለመስበክ ማለት ደግማችሁ ወደ እስራት ትገባላችሁ ማለት ነገር ስለሆነ ቀለዱበት ሳቁበት አልተቀበሉትም። ጳውሎስ በዚህ ስሜት ተወሰነ የተነካ ይመስላል። ወደ ቆሮንቶስ ከተማ ገብቶ ጳውሎስ እንደ ሌሎች ወንጌል አገልግሎት በተስፋ በምንድነው በመውቀት አልበሉ በልበ ሙሉነት ቀጥሎ ሲያገለግል አታዩም። ሲፈራና ሲቀመጥ እግዚአብሔር እንደውም መጥቶ ሲያጽናናው ተገልጦለት አይዞ በዚህ ነው ብዙ ሰዎች አሉኝ ስበክ ብሎ ሲያጽናናው ታያል። ይሄን ክስተት ጳውሎስ አንደኛ ቆሮንቶስ ምዕራፍ 2 ላይ ሲያነሳው እንደዚህ ይላል። እኔ ይላል ቁጥር 3 ላይ ከአቴንስ ወደ ቆሮንቶስ መጥቶ ነው በምን አይነት ሁኔታ ውስጥ እንደመጣ አስረድቻለሁ። ወደ እናንተ የመጣሁት በድካምና በፍርሃት እንዲሁም በብዙ መንቀጥቀጥ ነበር። ለምን? በፈላስፎች ፊት ቆሞ የእግዚአብሔር መንግስቱን ወንጌል መስበክ የጳውሎስ ስራ ነው አፍርበት። ነገር ግን እነዚህ ሰዎች ሪቶሪክ ንግግሩ የሰመረ አንደበተ ርቱዕ የሆነ ንግግር የማረጉት ደ እንጂ የንግግሩ ይዘት ትኩረት አይሰጣቸው። በተለያየ እርስ በርሱ በሚጋጭ ጉዳይ ላይ አንደበተ ርቱዕ የሆነ ንግግር እንድትናገርና የራስ ተከታይ ኖሮክ አስተማሪ ሆነ ፈላስፋ ሆነ እንድትኖር ነው የሚጠበቀው። ጳውሎስ እኔ የመጣሁት አለ ወደ እናንተ የመጣሁት በድካምና በፍርሃት ምክንያቱም እናንተ የምትፈልጉት በግሪክ ፍልስፍና ውስጥ አለ ቆሮንቶስም አንዷ ግሪክ ፍልስፍና የተስፋፋበት ከተማ እንደመሆኑ አመጣን እኔ ንግግር ብቃቴን ላሳያለሁ እንደው ወረድልን ቃሉም ስብከትም ይላል። የንግግር ብቃትን ማሳየት ሳይሆን የመንፈስን ኃይል በመግለጥ እንጂ በሚያባብል የጥበብ ቃል አይደለም። የኔ ከረግማ የኔ ፕሪቺንግ ሪቶሪክ አይደለም ሰውን በንግግር መመርታት ጉዳይ አይደለም። የኔ ይዘት አለው የእግዚአብሔር ኃይል የሚገለጥበት የማዳን ኃይል የሚገለጥበት የእግዚአብሔር መንፈስ የሚገለጥበት ድነት የሚሰጥ በዞት መሆን የሚችል ወንጌል ልጅ የመጣው። ስለዚህ መንፈስን ኃይል በመግለጥ እንጂ በሚያባብል የጥበብ ቃል አይደለም። ለምሳሌ አሁን ያነሳልኝ ሰዎች የስነ መረኮት ሰዎችን ሊቀጥሩ ይችላሉ። እንዴት መስበክ እንዳለባቸው ሊያጠኑ ይችላሉ። ስብከትም ሊቀዱ ይችላሉ። ፎር ዛት ማተር እየሰማኝ ነው? ሊቀዱ ይችላሉ። ነገር ግን የሚና በሰው ፊት ራይት ሆኖ ለመታየት ትክክል ሆኖ ለመታየት ብዙ ርቀት ሊሄዱ ይችላሉ። ምክንያቱም ጉዳዩ ምንድነው የሚለው ጴጥሮስ አንደኛ ጴጥሮስ መልእክት ምዕራፍ 2 ላይ በፈጠራ ታሪክ ምን ይሏቸዋል ይበዘብዟቸዋል ይላል። ስለዚህ የፈጠራ ታሪክ ይዞ ለመምጣትና ተከታዮቻቸውን ኤክስፕሎይት ለማድረግ ለመበዝበዝ የማይጠቀሙት ዘዴ የለም። አጥንቶ ስብከት ኮፒ አድርጎ በሶፊ ትክክለኛ መስሎ ለመታየት ብዙ ርቀት ሊሄድ ይችላል። ነገር ግን ይዘቱ ከመንፈስ ቅዱስ ጋር ይሄ ጳውሎስ ያለውኮ ቃለም ስብከቴም የመንፈስን ኃይል በመግለጥ በሚያባብል ጥበብ ቃል በመግለጥ እንጂ በሚያባብል ጥበብ ቃል አይደለም። ይህም እምነታችሁ በእግዚአብሔር ኃይል እንጂ በሰው ጥበብ ላይ እንዳይመሰረት ነው ይላል። እንግዲ
እነዚህ እነዚህ ሰዎች ስብከት ማን ነው የሚደነቅበት ማን ነው የሚከተለው ይታወቃል እኮ ገብቷል አንዱ ለምሳሌ ምን ይላል በአንድ ጉባኤ ውስጥ ቀባኝ እጅን ጭነ ቀባኝ እንድትቀባኝ ፈልጋለሁ ማለት ቀቢው ያገለሰብ ነው ነብዩ ነው ነብዩ ነው እና ለምናው የሚቀርበው ለነብዩ ነው ሰዎች ምስክርነት አለን ብለው ሲናገሩ ምንናገሩት ስለነብዩ ነው እሱ በገባ ሰዓት እጁን በጫነብኝ ሰዓት የተቀበውን ዘይት ቀድቼ ስለዚህ የተቀበሉት ነው አይደለም ነው የተቀበሉት ነብዩ ነው ያንን ነው ይያልኩ ያለሁት በዛ ጉባኤ ውስጥ ማን ነው የተሰበከ ያለው ነው ጥያቄው እና ሲላስና ይሁዳኮ ከኢየሩሳሌም መጥተው ተልከው በኢየሩሳሌም ባሉ ሽማግሌዎችና አርያት መጥተው አንጾቂያ ቤተክርስቲያን መልእክቱ ሲያስተላልፉ አንጾቂያ ያሉ ወንድሞችን ያጽናኑት እኮ ከተሰበከ ወንጌል ተነስተው ነው ስለዚህ ጭሮ ጩፋ ጋርና መሰሎቻቸው ጋር ጌታን የተቀበሉ አስተኛም ክርስቶስን የተቀበሉት ብለን ነው ምንወስደው አልጥ ኢየሱስ በግርማው ተክ አሁን ወጣይ ጌታን የተቀበሉ ሰዎች አሁን እኔ ሁለቱን ብቻ አይደለም ላነሳለ መፈልገው በጣም ብዙዎች አሉ። እሺ እመለህ ብዙዎች እኔ አንድ ነገር ምናምን አለው እኔ እንደ ግለሰብ ኢትዮጵያ ውስጥ ብዙ ሰዎች ወደነኝ ሰዎች የሚወስዷቸው ምክንያት አንደኛው ኢግኖራንስ ነው ሁለተኛ የሌለ ተፈጥሯዊ ወይም ሱፐርናቹራል የመለኮታዊ እጅን ፍለጋ ነው የሚሄዱት በእያምናለሁ ያም ይወስዳቸው ደግሞ የችግራቸው ጥልቀት ነው ሰዎች እነት ነው ለነኚህ ሰዎች መነገጃም ይሆነው እንደዛ ነው ምክንያቱም የኛ ሰው ጧት ቤተክርስቲያን ሄዶ ተደብቆ አዋቂ ቤት ብሎ ይሄዳል የችግሩ ዴብስ አዋቂ ቤትም ሄዶ ይሁን እንተናጋም ሄዶም ብቻ ባይ ሁክ ኦር ክሩክ ሶሉሽን ማግኘት ነው ለነኚህ ሰዎች መነገጃ የሆነበት እንት ነው በዚህ ዋህነት መፍቴ በመፈለግ ሄደ ሰው ጌታ ቢነካው እኔ እኮ አኪ የትኛው ጌታ ነው የሚነከው? የኔ ጥያቄ አለ። ለምሳሌ በህዋነት እሺ በነገራችን ላይ እነኚህ ሰዎች ምንድነው መሆን ያለው? ቆይ አኪ በነገራችን ላይ ሰዎች በተለያየ ምክንያት ወደ ኢየሱስ ይመጣሉ። ወንጌላትን እስቲ እንመርመር። ለምሳሌ ከወንጌላት ንባባት እንደው ስራይ ብለ አንዱን ወንጌላ ወስደ ለምሳሌ ማርቆስን 16 ምዕራፋት አሉት ከምዕራፍ 1 ጀምሮ እስከ ምዕራፍ 16 እንደው እስከ ምዕራፍ 15 ድረስ ሄደ አጥና እና ኢየሱስን በተደጋጋሚ ከ10 ጊዜ በላይ ህዝብ ይከተለው እንደነበር ታያለ በተለያዩ ንባባት ውስጥ እኔው ወቅት ይሄንን ጥናት ያጠናው ለምንድነው ኢየሱስን ህዝብ ይከተለው የነበረው? አንዳንድ ጊዜ መብላት ሁሉ እስከማይችል ድረስ በማድ ተቀምጦ መብላት እስከማይችል ድረስ ፋታ ይሰጡትም ነበር። በሰው ቤት እንኳን ተቀምጦ በነበረበት ሰዓት የነበረበትን ቤት ጣራ ነድለው በሽተኛ ሁሉ በቃሪዛ ያወርዱ ነበር። ለብቻው በመሆን በሚፈልግበት ስፍራ ሁሉ ተከትለውት ይመጡ ነበር። ምድረ በዳ ሲሄድ አብረውት ይመጡ ነበር። መብላቸውን ሁሉ ረስተው ትተው ይመጡ ነበር። ኢየሱስን በመከተል ደረጃ ህዝብ ተከትሎታል ግን ህዝቡ ለምንድን ነው የተከተለው ማርቆስ ወንጌልን ለምሳሌ ስታጠና እንዳብነት ማርቆስን አንስተ አንደኛ የከተሉት የነበረው ለመደነቅ ለመገረም ይከተላል ሰው ኢየሱስ ሲፈውስ ታምራት ሲያደርግ ሰዎችን ከአጋንንት ስራት ነጻ ሲያወጣ እና ህጉን ሲያስተምር እነዚህ አራት ነገሮችን ሲያደርግ ሰዎች ለማለት ለመገረም ለመደነቅ ይከተሉት ነበር አንደኛው ምክንያት ዛሬም ሰዎች ወረነዚህ ቀደም ወደ ተቀስናቸው ሰዎች ይሄዳሉ ሲሄዱ የእግዚአብሔር ሰው ትምርተ ጥቅስ ውስጥ አስቀምጥልኝ ነብይ ትምርተ ጥቅስ ውስጥ አስቀምጥልኝ አዋርያ ትምርተ ጥቅስ ውስጥ አስቀምጥልኝ ሲሰብክ ሲናገር አለባበሱ የጸጉሩ ስታይሉ ሱፉ የማይካ ያዙ መድረኩ ፓ እጁ ሲጭን ሲዘረጋ ሲተነፍስ ሲያፈስ ለመደነቅ የሚሄድ ሰው አለ አንድ ህዝብ ለመደነቅ ይላል ሁለተኛ ሰው ለመደነቅ ብቻ ሳይሆን ዝናው ለማውረት ኢየሱስ ለምሳሌ ያደረጋቸው ነገሮች በየከተማው ዝናውን አወጡ ተናገሩ ይላል ለማናገር ይመጣል ተከታይ እንዲሰርቷል ከመደነቅ አልፎ ላገኘው ሰው ሁሉ ስለዝ ለማውራት ሶስተኛ ከኢየሱስ አገልግሎት ለመካፈል የታመሙባቸው ለምሳሌ ኢያሪዮስን ሰደ አንድ ልጅ ነበረች አንድ ሴት ልጅ ታመመች ሞተች
ወደ ኢየሱስ መጣ ያሩስ የሙክራብ አለቀ ልጅን ፈውሰ ኢየሱስ ሄደ ልጅ ተኝታለች ብሎ ሲያስነሳታል ያሩስ ወደ ኢየሱስ የመጣው ለምንድን ነው የመጣበት ምክንያት ልጅን ለማስፈወስ በተለያየ ወንጌል ልባባት ውስጥ ካጋንንት ባጋንንት ስራት ሲሮፊንቃይት ሴትን እንደማይት ይችላል ባጋንንት ስራት የተያዘ ልጅዋን እንዲፈውስላት ኢየሱስ ስትለምነው ታያል ራሱን ምድነው ያዞረ የሚጥለው ልጅ ያለው ማባት መጥቶ ጌታን ሲለምነው ታያል በተለያየ አጋጣሚዎች ሰዎች ወደ ኢየሱስ ሶስተኛ የሚመጡበት ምክንያት ለመጠቀም ነው አንዳንዶቹ ደግሞ ጻናቱን ወደ ኢየሱስ አምጥተው እጅ ጭኖ እንዲባርካቸው ሰዎች ኢየሱስን ለመደነቅ ዝናውን ለማውራት ከሱ ለመጠቀም ማለትም ከፈውሱ ከታምራቱ ከነጻ መውጣቱ ለመጠቀም ኢየሱስን ይከተል ነበር የሚገርም ነው ነገር ግን የሚገርም ጌታ ኢየሱስ ምን አለ መሰለ ይሄን ህዝብ ሁሉ ዝባይቱ በጣም የሚገርመው ነገር የጌታ ኢየሱስ መልስ እኔ ኢየሱስን ልሸውደው አንችልም እግዚአብሔር ይመስገን ኢየሱስን ማንንም ሊያታለው አይችልም የጌታ ኢየሱስ መልስ ነው ሁሉ ጊዜ ይገርመኛል ምዕራፍ 4 ላይ ጌታ ኢየሱስ እንደዚህ አለ ብቻው በሆነ ጊዜ 12ቱን አብረውት የነበሩት ሌሎች ምሳሌ ጠየቁት እርሱም ለእናንተ እግዚአብሔር መንግስት ምስጢር ተሰጥቷችኋል አለ መደቀ መዛሙርቱ ለእናንተ የእግዚአብሔር መንግስት ምስጢር ተሰጥ በመሳሌ ነው ስለ እግዚአብሔር መንግስት የሚያወራው ኢየሱስ ሚሰብከው ለእናንተ የተሰጥቷችኋል ይሄን የምሳሌውን ትርጓሜ ማወቅ ተሰጥቷችኋል አለ ከዛስ በውጭ ላሉት ግን ለሚከተሉት ለመደነቅ የሚከተሉ ዝናውን ለማውራት የሚከተሉ ከሱ ተጠቃሚ ለመሆን የሚከተሉ ለነሱ አለ በውጭ ላሉት በምሳሌ ይነገራቸዋል ይሄው ማየትን እንዲያዩ እንዳያስተውሉ መስማትን እንዲሰሙ ልብ እንዳይሉ እንዳይመለሱና ኃጢያታቸው እንዳይሰረይላቸው ይላል በሌላውም ግን ያያሉ አያስተውሉ ጆሮ አላቸው አይሰሙ ልብ አላቸው አያስተውሉ በመሳ መተው ወደ ክርስቶስ ኢየሱስን አይቀበሉ ኢየሱስ ስብከቱ እግዚአብሔር መንግስት ቀርባለች በወንጌል መኑን ሳግቡ ነው ወደዛ ይመጡ ሰዎች በወንጌል አምነው መሳ ይገቡ የእግዚአብሔር መንግስትን አይቀበሉ ነገር ግን ለመገረም ለመደነቅ ዝናውን ለማውራት ለመጠቀም ይከተሉት ነበር ከኢየሱስ እነዚህ ሰዎች አዘንዶ ዘደይ ከካህናት አለቆችና ከጻፍት ጋር ተባብረው ኢየሱስን በሚሽት ለሚያዝ ሰይፍና ቆመጥ ይዞ ይመጣዝ ነው አዘይ እንደው ዘለ በሚያሳዝነው ሁኔታ የምትከተለውን ኢየሱስ ስትከተል የልብ ወናይኖች በርተው ጆሮ ተከፍቶ ማድመጥ ይችላል ማየት ይችላል ልብ ተከፍቶ ኢየሱስ የመጣው የእግዚአብሔር መንግስት በእግዚአብሔር መንግስት ለማስጀመር ሰዎች ከአጥያታቸው ነፃ እንዲወጡ በወንጌል እንዲያምኑ በሱ እንዲያምኑ ለማድረግ መሆኑ ምን ስታረክ ምን ተሆናለ ተከተ አጃቢ ተሆናለ አዘንዶ ዘደይ ምን ተሆናለ የክርስቶስ ሰቃይ ተሆናለ እነዚህ ሰዎች ናቸው ሰይፍና ቆመጥ ይዘው የመጡት እነዚህ ሰዎች ናቸው 3 ጊዜ ኢየሱስ ይሰቀል ያሉት በርባን ይፈታ ያሉት እነዚህ ሰዎች ናቸው ተሰቅሎ እንኳን ይያለ ራሱን አወርድም ብሎ በብዙ ቃል ሰደቡት ተብሎ ሰደቡት እነዚህ ሰዎች ናቸው ተሰቅሎ እንኳን በጲላጦስ ፊት ቀርቦ እንኳን ምንድነው ያሉት በጣም ይገርም ነገር እባካችሁ ተው ሲላቸው ጲላጦስ ደሙ በእኛና በልጆቻችን ይሁን ያሉት ሲገርም ሲደነቅ ሲጠቀም የነበረ ዝናው ሲያወራው የነበረ ህዝብ እንዴት እንደዚህ አይነት ክፋት ውስጥ በረሰ ኢየሱስን አያውቁትም ነበር ስለዚህ ተከታዮቹ ዛሬ ሰዎች በተለያየ አጋጣሚ ሰውን ይከተላሉ ያ ሰው ኢየሱስን ማይሰብክ ከሆነ እሱን የሚሰቅሉታል አንደኛ ነገር ሁለተኛ እነሱም ኢየሱስን ሳያውቁ ይጠፋሉ እነኚህ ሰዎች ስለዚህ መከተል ነሰሰርሊ ኢየሱስ ተሰብኳልና የመጽሐፍ ቅዱስ ኢየሱስ ተሰብኳል ብሎ መውሰድ ሰዎች በንሳ መተው በክርስቶስ አምነው በወንጌል አምነው በእግዚአብሔር መንግስት አምነው ማለት አይደለም ሰዎች በተለያየ ምክንያት ይመጣሉ ለመፈወስ ይመጣሉ ለመፈወስ መምጣታቸው እነተኛ አማኝነታቸው ማስረጃ አይደለም ዝና ለማውራት መምጣታቸው አማኝነታቸው አያሳይም እንዲሁም ደግሞ ለመደነቅ መምጣታቸው አያሳይም ዋናው ኢየሱስ ማን እንደሆነ አውቀው ማርቆስ ምዕራፍ 1 ቁጥር 14 ላይ እንደተቀመጠው
بيتروس كتاسر بوالا يسوس يكزيابير منغستونجل يسبك يكزيابير منغستونجل مسبك بچاسيان جيزيو درسوال بونجل مو نساق بويال يسبك متانال إيهن النو ميسياركو ساوي كتلال يناك لازي ما كتل غارانتي عيدن ناني نبياتوش ننتن سيتاچواتشو عندم كان عندم سو جيتان اسكب بلوهايكم عندم بوتا وانجل سوكايكم بجاتشو سو تفوسوهايكم جن ኛን ይተቻሉ በሚዲያም ያወራሉ እንደዛ ይያሉ እነኚህ ነቢያቶች ማለት ነውና ስለማይሰሩ ነው ነገር እንትን የሚመስላቸውኛ የሰራን ስለሆነ ተቻ አይደለም ፕራክቲካሊ ይላሉ ማስተያየት አለ በዚህ እኔ በጣም ነው ቢገርምኝ እትችት የትኛውን ኢየሱስ ሰብከው ነው እኛን ሰብካለ የሚሉት ነው አንደኛ ሁለተኛ እንደው ተሳክቶላቸው ሁለተኛ እንኳን አገልጋይ ሆኖ ትምርጠ ጥቅስ ውስጥ አስቀምጥል ቢሆኑ እንዴት ነው አንድ እግዚአብሔር አገልጋይ ሎሌ እንደኔ ያጋን ታላሶጡ እንደኔ ያልሰበኩም ቢለ የትኛው ጳውሎስ ብሎ አንድ እንደዚህ ነገር ማለት አጋንን ታስወጥቻል ሲጀመር እሱ እኮ አይደለም ያስወጣው ቢያስወጣ እንኳን ወነተኛ ከሆነ ብዬ ነው ወነተኛም አይደለም ብለን እየተሟገተ እንዳለ ነው እንደው ቢወሩ ብለን ለጊዜው እንስማም ቢወሩ እንኳን በማን ኃይለው አጋንን ትምውጣው በማን ኃይለው ታምራትና ፎስ ሚካኤደው እንዴ ታምራትና ዮሐንስ ወንጌል ላይ ምን አለ ዮሐንስ ወደ 8 የሚጠጉ ምልክቶችን ጽፏል ምልክት ያመለክተው አካል አለ ለምሳሌ በቃና ዘገሪላ ዋን ወደ እንጠጭ ቀርጥ ቀይሯል ጌታ ኢየሱስ አይነ ሰውሩን ፈውሷል በቃ እንደዚህ ወደ 8 የሚጠጉ ታምራት ሌሎችንም በርግጥ አርጓል ምልክት ብሎ የገለጻቸው ግን ስዋናውና 8 ታምራቶችን ምልክት ለምን አለ ዮሐንስ ሚያመለክቱት ስለ ኢየሱስ ነው ምን አለ ወንጌሉ ሲጨርስ ዮሐንስ ኢየሱስ በዚህ መጽሐፍ ውስጥ ያልተደረኩ በጣም ብዙ ታምራቶችን ድንቆችን አድርጓል ነገር ግን አሁን የተጻፉት አለ ምልክቱ እየጻፍኳቸው ኢየሱስ እሱ ክርስቶስ አንድ የእግዚአብሔር ልጅ እንደሆነ ሁለት አውቃችሁ ህይወት እንዲበዛላችሁ አይ ታምራት ፈውስ ነጻ መውጣት የእግዚአብሔር መንግስት ወንጌል ሰበካ አላባው ኢየሱስ እሱ ክርስቶስ የእግዚአብሔር ልጅ እንደሆነ መግለጽ ነው እነዚህ ሰዎች እኔ አላወጥ እኔ ነኝ እኔ አገንን ታውጥቻለሁ እኔ ወንጌል ሰብክያለሁ ካሉ አላወቁትም የቆሙት ስለ ኢየሱስ ለመመስከር መሆኑ ጠፍቷቸው ራሳቸውን ፕሮሞት እያደረጉ ነው ያሉት ሲጀመርም እንደዚህ አይነት ምክንያት የሚያነሱ ሰዎች ከጅምሩ ወድቀዋል ዝትጨታቸው ምንም አይሰራም ወማነሳም እግዚአብሔር አቅም ሰጥቶ በጸጋ ባንተ እጅ ታምራትና ፈውስ ቢሆን እግዚአብሔር መንግስት ወንጌል በተሰርክ አጋንንት ከሰዎች ሁሉ ውስጥ ቢወጣ የጸጋው ባለቤት ማን ነው አንድ ዘማሪ ምን አለ ግዛቸው ወርቁም ይባል አገልግሎት ተብዬ በቤተ ሰጠራ ለህዝብ ስዘምር ሳወራ ክብርህን ለራሴ ወስጄ እንዳልገኝ ጌታው ይጠብቀኝ ከኔ የሆነ ምን አለ ሁሉ ካንተ ነው ያገኘሁት የሰጠኝን በሰጣቸው ጌታ ሆይ አደራ ያንተ እንጂ የኔ ስም አይጠራ ይሄን መዝሙር ጋብዝልኝ ጋብዛል